السلام عليكم ورحمة الله وبركاته ودناي تكباراتو يبيجة تكتاتيو تنديث ناتشو اللي مدانا ناتشو اي سلام ناتشو اي نعلم الحمد لله ويار لاتشو بيت الله بسلامي تقبقاتو سلام الله يدرقاتو بيسوو تاتن ما الله سلام يدرق لنا قراتن ونما الله سلام يدرق لنا إن شاء الله ዛሬ ማጥቻለሁ በአዲስ ቪዲዮ ያ አዳዲስ ነገር ነው ተስማማኝን ለእናንተ ለማቅረብ ያ ኢንሻአላህ ባላ ፈቃድ ዝግጁ ነኝ ማለት ነው ገና አዲስ ወደ እኔ ቻናል ለመጣችሁ ዌልካም እንኳን ደህና መጣችሁ ብያለሁኝ የዶል መልእክቷን በመጫን ከታች ዶል መልእክቷን በመጫን በማጥቆር ዶሎን በማጥቆር የምሰራቸው ቪዲዮዎች ያ በቀጥታ ይደርሳችኋል ማለት ነው ያ በጣም ቆንጆ ቆንጆ ነገሮች ኢንሻአላህ ለማቅረብ ዝግጁ ነኝ ለኔ ተቀመኝን ያው ለእናንተ አካፍላለሁ ኢንሻአላህ ባላ ፈቃድ ነዛሬ አዲስ ነገር ይመጣቻለሁ ያው የፊት ለፊታችን ተለመደ ነው የፊት ነገር መቼ ያሳስበናል ማለት ነው የፊታችን ነገር እና ያው ዛሬ ደግሞ ይሄን ተቀብተን በጣም ጥርት ያለ ቆዳ እንድኖረን ያደርገናል ማለት ነው ይሄ ምንድነው ማስካት ቡና ማለት ነው ቡና ያስፈልገናል ይሄ ማለት ነው እንደዚህ አይነት ማስካፊ የሀገራችን ቡናም ተሆነ ችግር የለውም ብቻ ቡና ይሁን ቡና ተሆነ ችግር የለውም ማለት ነው ቢስሚላህ እንደዚህ ይሄንን ሁለት ማንኪያ አርጋለሁኝ ሌላኛው ደግሞ ይሄ ታያቸው ነጭ ሆነ እንትን ነው ምንድነው ስሙ ወተት የኒዶ ማለት ነው ኒዶ ነው ያው እስኪ በዚህ ቢስሚላህ በዚህ ቀውነጭ ስለሆነ መስል ኒዶ ይሄንንም እንደዚህ ሁለት ማንኪያ አድርጋለሁ ማለት ነው ስለዚህ እንደዚህ ቀላቀላቸዋለሁ ከሳባ መቀጠል ሌሞን ማድረግ ትችላላችሁ ሌሞን ማለት ነው እኔ ግን ሌሞኑን አላደርግም ለምን እንደታውቃላችሁ እንትን አለርጂክ ስላለብኝ አላደርግም ማለት ነው ወተት ታላችሁ ወተት ታደርጋላችሁ እርጎ ታላችሁ ዝባድ እንደዚህ እርጎ ታላችሁ ይሄንን ታደርጉበታላችሁ ማለት ነው በዚህ ምትክ በሌሞኑ ምትክ ማለት ነው ቢስሚላህ እንደዚህ አርጋችሁ እና ማር አደርጋለሁ ይሄንን ተቀብታችሁ በጣም ለውጡን ታውቃላችሁ ማለት ነው በጣም አያችሁ ሲያምር እንደዚህ አደርጋችሁ
ትጠቀማላችሁ ማለት ነው። በጣም ሀሪፍ ነው። በጣም ጥርት ያደርግናል ቆዳችን ራሱ በጣም አንጸባራቂ በጣም ጥርት ያለ ቆዳ እንድኖረን ያደርገናል። ሌላው ደግሞ መጀመሪያ ማለት ነው ይሄንን ሳንጠቀም በፊት ስክራፕ እናረጋለን እናሸዋለን ማለት ነው። አንድ ኩባያ አንድ ምላጋ በዚች የሻይ ምላጋዋ በዚች አንድ ነስካፌ ስኳርም እንደዚሁ አደርጋለሁ። ከዛ በኋላ ዘይትም ታላችሁ ዘይቱን ካሌላችሁ ኮኮናት ኦይል አድርጋችሁ እኔ ለጊዜው ዘይቱን አደርጋለሁ ማለት ነው። ይሄንን መጀመሪያ ፊታችንን በዚህ እናሸዋለን ማለት ነው። እንደዚህ አድርገን ይሄንን ፊታችንን እንደዚህ እናሸዋለን ማለት ነው። ይሄንን እንደዚህ ሽት ያኔ በጣም ሀሪፍ ነው። ይሄንን እንደዚህ አድርገን መጀመሪያ ያንኛውን ተመቀባታችን በፊት አያችሁት እንደዚህ እያረግ ሳናጠጥቅ ማለት ነው። የአይናችንን ታችሁን እንዳታስነኩ ምክንያቱም በጣም ሴንሲቲቭ ስለሆነ ይጎዳል ማለት ነው። አይችልም እንደማንኛውም ቆዳችን ወፍራም አይደለም በጣም ስስ ነው። እንደዛ ያርጋችሁ ለሁለት ደቂቃ ማለት ነው። ለሁለት ደቂቃ እንደዛ አሽታችሁ ትተውታላችሁ። ከዛ በኋላ ለአስር ደቂቃ ታደረጋችሁት በኋላ ትታጠቡታላችሁ ማለት ነው። ከታጠባችሁ በኋላ ይሄንን ታደርጉታላችሁ ማለት ነው። ይሄንን ተቀብታችሁ ከ30 እስከ ከ20 እስከ 30 ማለት ነው የምታቆዩት። እስከ 30 ደቂቃ ቆይታችሁ በቀዝቃዛ ውሃ ታጠቡታላችሁ። ኢንሻአላህ እንደዚህ አድርጋችሁ ታደርጉታላችሁ ማለት ነው። ከዛ ትታጠቡታላችሁ። አያችሁት? አሁን ይሄና ይሄ አንድ አይነት አይደለም። ይሄንኛው ስላሸሁት ማለት ነው ለውጥ አለው ማለት ነው። ጥርት ያረጋል ማለት ነው። በጣም ጥርት እንድል ያደርጋል ማለት ነው። ይሄንን እስከ 30 ደቂቃ ቆይታችሁ ትታጠቡታላችሁ ማለት ነው። ይሄንንም እንደዛው እንደዚህ በማሸት ማለት ነው እንደዚህ ያደረጋችሁ መቀባት የጠቆረ እንደዚህ አይናችሁ ስር የጠቆረ ምናምን ከሆነ በጣም ማለት ነው በጣም ሀሪፍ ነው። ይሄንንም እንደዚህ ያደረጋችሁ ሳታጠቁ እንደዚህ ታሽታላችሁ ማለት ነው። ለ30 ደቂቃ አስታቆይቱ እሱ ራሱ ይደርቃል ማለት ነው። እና ለብ ባለ ውሃ ትታጠቡታላችሁ። በሳሙና ማለት የሚስማማችሁ ሳሙና በሱ ትታጠቡታላችሁ። ከታጠባችሁ በኋላ የምትፈልጉትን የፊት ክሬም የምትቀቡት መጠቀምን ያሁን ይሄንን እጠቀማለሁኝ። ኦልሞስት ትንሽ ነው ያለው ማለት ነው። ይሄንን አምጥቻለሁኝ። ይሄ በጣም ሀሪፍ ነው። አልፈታሁትኝም ገና አዲስ ነው። በጣም ሀሪፍ ነው ማለት ነው። በጣም ሶፍት ነው። ፊታችሁ ልስልስ እንዲል ይረዳዋል ማለት ነው። አሁን ይሄ ሳሙናውም የምጠቀመው ዶቭ ሳሙና ነው። ለፊቴ ለፀጉሬም ለፊቴም ዶቭ ሳሙና ነው የምጠቀመው። ይህን እጠቀማለሁ። ኒቪያ ደግሞ ይህንን ያው በፊትም እጠቀመዋለሁ መልሽ ይህንን ገዝቻለሁ ማለት ነው። ይህን ስክራብ ተጠቀበው በኋላ ስታጠብ በእርጥብ እያለ እርጥብ ፊቴ እርጥብ እያለ
እጠቀመዋለሁ ማለት ነው። ቀባዋለሁ ፊቴ ሳይደርቅ። አያችሁ ይሄ ራሱ ገና አሁን እየደረቀ ነው። ገና እኔ ሳልጨርስ እየደረቀ ነው ማለት ነው። አያችሁት? አያችሁት እንደስታረጉት ራሱ እንትን ይላል። በጣም ሐሪፍ ነው እና ተጠቀሙበት። በጣም ሐሪፍ ነው። ኢንሻአላ ላይክ አድርጉልኝ፣ ላይክ አድርጉ። ላይክ ስታደርጉ ለኔም በጣም ብርታት ይሆነኛል። ላይክ አድርጉ። በጣም ነው የምወዳችሁ፣ ማመሰግናችሁ። በሌላ ቪዲዮ እስከምናገናኝ ድረስ አላህ ሰላም ያድርጋችሁ። ባይ